ባልደረባችን ሜሮን እዚህ ትገኛለች። በቅድሚያ ግን የጤና ይስጥልኝ ኢትዮጵያ ስፖንሰራችን የሆነውን ኢትዮ ቴሌኮም እናመሰግናለን። ጤና ይስጥልን ሜሪ፣ እንዴት አደር? እንዴት አደር? ዛሬ ብቻዬን አግኝተሽኛል። አለሁ አይደል? እንዴት ነሽ? እሺ ከምን እሺ ቀደም ሲል አንቺም ለመጥቀስ ሞክረሻል። እንግዲህ መዲናችን አዲስ አበባ ትልቁን እንግዲህ የአፍሪካ ህብረት ስብሰባ ጉባኤ እንግዲህ በትናንትናው ዕለትም እያካሄደች ነበር እና እሱ ሰፊ ሽፋን ይዞ በማህበራዊ ትስስር ገጾች ሰፊ ሽፋን ይዞ ቆይቷል። ይህ እንግዲህ በመሪዎች እንግዲህ ለአፍሪካ ምን ያህል አስተዋጽኦ ሊያደርጉ እንደሚችሉ በቀጣይ ሊሰሯቸው ስላሰቡ ጉዳዮችም ተወያይተዋል። እንዳይሹ ምንድን ነው ዳይሬክተርም እየነገረኝ ነበረ። ዛሬ ማለዳ ስንከታተለው የነበረው ከጥቂት ደቂቃ በፊት ማለት ነው መጠናቀቁን ይፋ ተደርጓል። የአዲስ አበባ ከተማ አስተዳደር ከንቲባ የሆኑት ወይዘሮ አዳነች አበቤም በሰላም ደስ በሚል ሁኔታ እንግዶቻችንን ተቀብለን ሸኝተናል የሚል መልእክትም አስተላልፈዋል። በዚሁ ልጠቁምሽ ብዬ ነው አያይዘሽ ታጠቃለሁ። እንዳልሽው ነው እንግዲህ ሰርፈ ብዙ ስራዎችን ወይም ደግሞ ሰፊ ስራዎችን ሲካሄዱ ነበር። ከእነዚህ ስራዎች መካከል የተለያዩ ከተማን የማስዋብ ስራ ወጣቶች ሲሰሩ ነበር። ለዚህም እንግዲህ ምስጋናቸውን ሲቸሩ ነበር። እንዳልሽው ቀደም ሲል እንግዲህ በዚህ ቀናቶች ባሳለፍናቸው ቀናቶች የተለያዩ መሪዎች ባደረጓቸው ጉባኤዎች ስብሰባዎች ቀጣይ እንግዲህ የአፍሪካን አቅጣጫዎች ወይም አፍሪካ በኢኮኖሚ ደረጃ እድገት እንድታገኝ የተለያዩ አቅጣጫዎች ሲሰጡ ነበር። እንዲሁም ሲነስ የተለያዩ መሪዎች ሲያነሱት ከነበሩት ጉዳዮች መካከል እንዲሁም የተለያዩ እርስ በርስ ግጭቶች እንዲሁም ደግሞ አለመግባባቶች አፍሪካን እንግዲህ ወደ ኋላ ሊጎትቷት ይችላሉ የሚል ሀሳቦችም ሲነሳ ነበር። የአፍሪካ መሪዎች ጋር ተያይዞ እንግዲህ የታንዛኒያ የቀድሞ ፕሬዚደንት ጁሊየን ኔሬሬ መታሰቢያ ሐውልትም ተመርቆ ነበር እንደምታውቂው በትናንትናው ዕለት የተለያዩ መሪዎች በተገኙበት ማለት ነው። ይህ ደግሞ ሰፊ ሽፋን ሰጥቶ በማህበራዊ ትስስር ገጾች እየታዩ ነበር። አንቺም እንዳየሽ ጉባኤው እንግዲህ ያማረና የደመቀ እንደነበርም ማየት ይቻላል። በምስሉ ላይም ተመልካቾችም እንደሚያዩት የተለያዩ ሀሳቦች በዚህ በመሪ ሚዲያዎች ጉባኤ ላይ የተለያዩ ሀሳቦችም ተነስተዋል። የአፍሪካ መሪዎች እንግዲህ መሪ ከነበረው የታንዛኒያ ቀድሞ ፕሬዚዳንትም መታሰቢያ ወቅትም ቆሞላቸው ነበር። አዎ በጣም ደስ የሚል ጊዜ ነበረ። ከዚህ በተጨማሪ ደግሞ በተለይ የአፍሪካ ህብረትን ከሌላው ጊዜ ደግሞ ለየት የሚያደርገው የአድዋ 00 አድዋን ታሪክ የሚዘክር ሙዚየም ተከፍቷል እና በዚህ ሙዚየም ደግሞ ከዚሁ ጋር የተያያዙ በተለይ ትምህርት ነክ የሆኑ ጉዳዮች ላይም ሁለት ጉባኤዎች ተካሂደውበት ነበረ። እሱም ደግሞ ደስ የሚል እና በተለይ ደግሞ እንግዶቻችን መጥተው የሚያዩትን ቦታ ከማስፋት አንጻር በተለይ የከተማ ቱሪዝምን ከማስፋፋት አንጻር የሚኖረውን ፋይዳ ቀላል የሚባል አልነበረም። እንግዲህ እዛ አድዋ 00 ሙዚየም ላይም የተለያዩ ሀገራት መሪዎች ተገኝተውም የመታሰቢያ አበባ ጉንጉንም ሲያስቀምጡ ነበርና ጥሩ አጋጣሚ የፈጠረ ይመስለኛል። እንዳልሽውም ይህ መታሰቢያ እንግዲህ ይህ ሙዚየም የአድዋ ሙዚየም እንግዲህ ቀላል የማይባል ከዚህ ቀደም የአድዋ ድል ይባል እንጂ ማስታወሻ እንዳልነበር ይነሳልና አሁን ላይ እንደ ታሪክ ያሉትን ነገሮች ለሕዝቡ ወይም ደግሞ ለትውልድም የሚተላለፍ አፍሪካኖቹ መጥተው እንግዲህ ድል የተደረገላቸውን ሀገር ወይም ደግሞ ነጻ ያወጡት በእኛ ነው። ምክንያቱም ያልተገዛን ብቸኛ ሀገር እኛ ነን። ላይቤሪያው የመቀመጫ በነበረችበት ወይም ደግሞ በወቅቱ ገዥዎች መቀመጫ ስለነበረች ነው እንጂ ብቸኛ ያልተገዛን ሀገር ከመሆናቸውን ጋር የተነሳ ኩራት የሚሰማን አሁን ላይ ደግሞ ለታሪክ እንደዚህ የሚተላለፍና እንደዚህ አይነት ማስታወሻዎች ለቀጣይ ለትውልድም ቀጣይነት ላለውም እንዲሁም ደግሞ መሪዎችም ሲጎበኙ ሲደነቁ ነበር። የተለያዩ በከተማችን የሚኖሩ ሲመለከቱት ነበር። እንዳልሽው እንግዲህ ይህ የአፍሪካ የመሪዎች ጉባኤ 37ኛው ማለትም ነው በደማቁ ሁኔታ በትናንትናውም ከትናንት በስቲያም እንዲሁም ከዚህ ቀደም ደግሞ የአምባሳደሮችም ነበርና በማረ መልኩ ተካሂዶ ነበር ማለት ነው። መልካም። ወደ ሁለተኛው ጉዳይ እንግዲህ ስናልፍ ለየት ያለ የአየር ትርኢት በሲንጋፖር በ2024 ማይደል ያለ ነው አመት በፈረንጆቹ ማለት ነው። ይህ የአየር ትርኢት እንግዲህ በጣም አነጋጋሪ ሆኖ ነበር። ኤርሾ ነው። ከዚህ ቀደም እኛ ሀገርም የተለያዩ የአየር ላይ እንደ ኤርሾዎች እንግዲህ በአየር ኃይሎችም ሲታይ ነበር። ቀደም ሲል እንዲህ እንዳልሹ በምስሉ ላይ እንግዲህ እንደምታዩ በትርኢቱ ላይ የደቡብ ኮሪያ፣ የህንድ፣ የኢንዶኔዥያ ቡድኖች እንግዲህ በተለያዩ ትርኢቶችን አቅርበዋል። በሲንጋፖር ኤርሾ ላይ የጦር ጀቶች፣ ሄሊኮፕተሮችና መደበኛ የንግድ አውሮፕላኖች ትርኢት አቅርበዋል። እንግዲህ በምስሉ ላይ እንደምታዩ ሜሪ በጣም በውበቱም በአስደናቂ አስገራሚም ነበር። ይህ ትርኢት እንግዲህ ብዙዎች በማህበራዊ ትስስር ገጻቸው ይዘውት ሲደነቁና ሲገረሙ ነበር። እለት በእለት እንግዲህ ሀገራት ውድድራቸውን የሚያደርጉት በተለያዩ ራሳቸው በሚፈጥሩት እንዲሁም ደግሞ አነጋጋሪ በሆነ ይዘቶች ነገሮችን በማሻሻል ነውና እንደዚህ አይነት ነገሮች ሀገራችንም ቀደም ሲል ከዚህ በፊት ምረቃ ላይም እውነት ነው የአየር ኃይሎች እንግዲህ ምረቃ ላይም ለዚህ አይነት ትርኢቶችን እያሳየን ነውና ሀገራት ከሀገራት ጋር የተለያዩ ውድድሮችን እንዲሁም ደግሞ
ዘርፈ ብዙ የሀገርሽ ነገር ለማሳየት ፉክክር ውስጥ የምትገኝበት ወይም የተሻለ ነገር በልጥሽ የምትገኝበት ነገር ላይ ነው እና ያለችው አለማችን ብዙዎችም ሲገረሙበት፣ እንዳልሽም ደግሞ ቀደም ሲልም እንዳልኩሽ የተለያዩ ሀገራትም በዚህ ላይ ተሳትፈዋል። እንደ ህንድ፣ ኢንዶኔዥያ የመሳሰለው በዚህ በሲንጋፖር የኤርሾ ላይ እንግዲህ ተሳትፈው ነበር። አስደናቂ እንደምታየውም ደግሞ የተለያዩ ቀለማትን በማድረግ ሲደነቁበት ነበር። ከቅርብ ጊዜ ወዲህ በተለይ ደግሞ እየተለመደ የመጣ ይመስለኛል አይደለ? አየር ኃይል በአየር ላይ የተለያዩ አይነት ትርኢቶችን ማሳየት የተለመደ ነው። በሀገራችንም እንደዚሁ እንዳልሽ የተለያዩ ክብረ በዓላት ሲኖሩ ከዛ በዘለለ ደግሞ የመከላከያ ሰራዊት ቀን፣ የአየር ኃይል ቀን ሲከበር እንደዚህ አይነት ድምቅ ያለ የአየር ፎርሳችን የመከላከያ አቅማችንን የሚያሳዩ ነገሮች ማየት እየተለመደ የመጣ ነው። በተለይ በሀገራችን ደግሞ ኑሮን በስክሪን ከማየት በዘለለ ደግሞ ለማየት እድሉም አጋጥሞናል። እውነት ነው እንዳልሽውም ከዓለማት ጋር ተፎካካሪነትሽን ለማድረግ ሀገራችንም እንደዚህ አይነት ትርኢቶችን እያሳየች ነበር። ከዚህ ቀደምም የአየር ኃይል ምርቃት ላይ ጠቅላይ ሚኒስትር አብይ አህመድ እንግዲህ የተሳተፉበትም እንደዚህ አይነት ምርቃቶችና ብዙዎች የሀገር መሪዎችም ተሳትፈው ነበር በወቅቱና እንደዚህ አይነት አስደናቂ ነገሮችም ሀገራችን እየተቀላቀለችና እንግዲህ የዓለም ቴክኖሎጂ ባለበት በስፋት የተንቀሳቀሰ ባለበት እኛም አብረን እየተጓዘን እንገኛለን። እንግዲህ ወደ ሌላኛው መረጃችን ስናልፍ እንግዲህ ለቀናት ብቻ በህይወት ይቆያሉ የተባሉት አብረው ተጣብቀው የተወለዱ ህጻናት የሰባት አመት እንግዲህ ልደታቸውን እያከበሩ እንደሚገኝ እንግዲህ ብዙዎቹ አነጋጋሪ ሆኗል። አነጋጋሪ የሆነበት ምክንያት ደግሞ በህይወት እንደማይቆዩ ነበር ከተወለዱ በኋላ የተነገረው። ግን የሰባተኛ አመት ልደታቸውን እያከበሩ ይገኛሉ። የሴኔጋል ተወላጅ ሲሆኑ እንግዲህ ለተሻለ ሕክምና ወደ እንግሊዝ ያቀናሉ። ተጣብቀው የተወለዱት እንግዲህ ማርየም እና ኒዲዬ የተባሉ ሲሆኑ በህይወት እንግዲህ አይቆዩም ተብለው ነበር። አሁን ላይ ግን የሰባት አመት ልደታቸውን እያከበሩ ይገኛሉ። አባታቸውም እንግዲህ በመደነቅ ብዙ ጊዜ እነዚህ ህጻናት አንድ ልጅ ምረጥ የሚል ውሳኔ ላይም ደርሶ እንደነበር እንግዲህ ሲናገር ነበር። ለምን ይሄ የተባለ የአንዷ ጤንነት ውስብስብ ስለሆነ አንዱን መምረጥ እንዳለበት ይጠየቃል። ነገር ግን ማንን መርጬ ማንን እውነት ነው እንዳልሽውም እግራቸው ብቻ እግራቸው የተለያየ ነው። ሌላውን ነገር ግን አንዳንድ ኦርጋናቸውም ለጋራ ይሆናል። ልብ፣ ሳምባ፣ አንዳንድ መተንፈሻ አካላቶች ደግሞ አንድ ብቻ ሲሆኑ አንዱን ለመምረጥ የሚያስገድዳቸው ይመስለኛል። በእርግጥ የሕክምና ባለሙያዎች ብዙ የሚሉበት ቢሆንም እዚህ ጉዳይ ላይ ግን እንደ ወላጅ ደግሞ አስቸጋሪ የሆነ አጣብቂኝ የሆነ ውሳኔ ውስጥ የጣላቸው ይመስላል። አንዳንድ ጊዜ ከሰው አስተሳሰብ ከሳይንሱም ከዶክተሩም በላይ ደግሞ ፈጣሪ ትረፊ ያላት ቀጥ ያላት ነፍስ ደግሞ ትቀጥል እናያለን። ነገር ግን አዳጋች ነው የሚሆነው። እነዚህ ልጆች አሁን ሲያድጉ የተለያዩ ትምህርት፣ የግል ህይወት ምናምን የሚባለው ነገር ሲመጣ ያው የህክምናውን ውሳኔ መቀበል አንዳንዴ ግድ የሚል ይመስላል። ግን ለወላጅ በጣም ከባድ ውሳኔ ነው። በጣም እንዳልሽውም ደግሞ እግራቸው ወይም ደግሞ የጋራ የሚጋሩት ነገር ምስሉ ላይ እንደተመለከቱት እግራቸውን ነው። ከዛ በዘለለ የተለያየ ልብም የመሳሰሉት አካላት የየግላላቸው እግራቸውን ነው የጋራ እግራቸው ነው እና ያ ደግሞ ውስብስብ ያደርገዋል። እንግዲህ በነበሩበት የእንግሊዝ ህክምናውን በሚከታተሉበት ወቅት እንደዚህ አይነት ነገር ታይቶ እንደማይታወቅና በዚህ አይነት ሁኔታ የተወለዱ ህጻናት በህይወት መትረፍ እንዳልቻሉ ሌላ ለየት የሚያደርገው ምን ለየት ያደረገው የሚለው ነገር በህይወትን በዚህ አይነት ከሰባት አመት አልቆዩም። አዎ እንዳልሽው የአንዷ ውስብስብ የውስጧ አካሏ ውስብስብ ከመሆኑ አንጻር አስጊ ነው። አንዷን መምረጥ እንዳለበት ይነገረው ነበር። ከዚህ ጋርም ተያይዞ ነው እንግዲህ ለየት ያደረገው በዚህ በህይወት ለመቆየት እንደዚህ አይነት በእንግሊዝ ውስጥ እንዳልኩሽ እንደዚህ አይነት ታሪክ ኑሮ አያውቅም። በ500 ሺህ እንግዲህ ከሚወለዱት ህጻናት ውስጥ አንዱ ነው እንደዚህ የሚፈጠረው ና ይህ ደግሞ ሌላ ለየት ያደርገዋል። እንግዲህ አባትየውም እንደተናገረው ከዚህ በኋላ ለሚፈጠረው ነገር ራሴን አዘጋጃለሁ ብሏል። እስካሁን ግን ቀናት የተቆጠረለት እድሜ እስከ አመታትን ተሻግሯል ማለት ነው። ይህ ደግሞ ሌላው ለየትና እንግዲህ እንዳልሹም የፈጣሪ ስራ ነው። ሐኪሞችም አሁን ባሉበትና ወላጆቻቸውም እንዲሁም ሐኪሙ በጣም ደስተኛ እንደሆኑና እስካሁን እድሜያቸው መዝለቁ በጣም እያነጋገረና እንደው እስከ መጨረሻው እድሜ ይስጣቸው የሚል ሀሳብን በማህበራዊ ትስስር ገጽ እየተነገረ ነበር። ሌላው እንግዲህ ሌላኛው መረጃችን ነው ማለት ነው። የምልመላ ወታደሮችን እንግዲህ እጥረት የገጠማት ጃፓን ሌላ የወታደሮች የምትሰጣቸውን
መስፈርቶችን አሻሽያለሁ ብላለች። ለምን መስፈርቱን እንዴት አሻሻለች የሚለው ምክንያት እጥረት ያጋጠማት ነው። ብዙ እንግዲህ አሁን ላይ አለማችን ያለችበትን የጦርነት ነገር እናያለን እና ቻይናና ሰሜን ኮሪያ እንግዲህ በኩል ወታደራዊ ስጋት በተፈጠረበት ባሁን ወቅት እንግዲህ ጃፓን ይህ ስጋት በቻይናና በሰሜን ኮሪያ በኩል ወታደራዊ ስጋት ላይ ተፈጥሮባታል። ነገር ግን የወታደሮች እጥረት አጋጥሞኛል ብላለች። በጃፓን ሰራዊት ውስጥ እንግዲህ ወንዶች በጎን ለጎን ያለው እንግዲህ ካሻሻለችው ውስጥ ምንድን ነው ያሻሻለችው ሲባል የጸጉር ቁርጣቸው ነው። ብዙ ጊዜ ወንዶች እንግዲህ የእኛ ሀገሩ ወንዶችም ጸጉር ማሳደግን ይወዳሉ። እንግዲህ መሀመድ በኋላ ሲመጣ ጠይቀዋለች፣ ህግ ይዟቸው ነው ወይስ? ብዙ ጊዜ ህግ ስንል መመሪያዎች፣ ትምህርት ቤቶች ምናምን ጸጉር መቆረጥ ማሳደግ እንደማይቻል ይነግሩናል። እና ከዛ ጋርም ተያይዘው ጸጉራቸውን ሲቆርጡ ልጅ እያለን ካስታወሽ እንደ የሚደመድሙት ነበር አለማሳደግ አይደል? እንግዲህ በወታደር ህግ ደግሞ ጸጉሩን በጎን ለጎን እንግዲህ ቀደም ሲል እንዳልኩሽ ሙልጭ አድርገው ወይም ደግሞ ክሊኑ አንዱ አካል ነው የጸጉር። ያንን እጥረት ስላጋጠማት በፍሪዘም ቢሆኑ ብላለች ጸጉር ማሳደግ እንደሚቻል ገልጻለች። አሁን ላይ ቀደም ሲልም እንዳለው ዓለም ላይ ስጋት የጦርነቶች እንዲሁም ደግሞ ቻይናና በሰሜን ኮሪያ እንግዲህ ስጋት ገጥሞኛል ያለችው ጃፓን አሁን ላይ ደግሞ እጥረት እየገጠማትና ብዙ ወታደሮች እንዲሁም ደግሞ ከእጥረቱ ጋር በተያይዘው የወሊድ ቁጥርም አነስተኛ ወይም ደግሞ የሚወልዱት እናቶች አናሳ እንደሆኑ ሲናገሩ ነበር የሀገሪቱ መንግስታትና ከዚህ ጋር በተያይዘው የጸጉር ቁርጣቸውን ሊያሻሽሉ እሱ ነው ሜሪ። አለማችን አሁን በብዙ ውጥረት ውስጥ ትገኛለች። ግጭቶች እየበዙ ይገኛሉ። ጦርነቶች በበዙ ቁጥር ደግሞ ኦብቪስሊ በውትድርናው የስራ አለም ተሰማርተው የምናያቸው ወንዶች ናቸው ጥቂት የሚባሉ ሴቶች ቢኖሩም እና ለሞት አደጋ የመጋለጡ ሪስክም በዛው ልክ የጨመረ ነው እና ዲሲፕሊን አላቸው እያንዳንዱ ወታደር ለመሆኑ የሚገባ በየትኛውም ሀገር ና ጃፓን እንግዲህ የገባችበት አጣብቂኝ የጸጉር ቁርጣችሁ ምንም ይሁን ምንም ብዙ ጊዜ እንዳልኩሽም ቀደም ሲል አንቺም እንዳልሽ ነው እና ወንዶች ከጸጉራቸው ጋር በተያያዘ ጸጉርን ማሳደግ እንደ ባህል ብቻ ሳይሆን ድሮንዶ በክፍለ ሀገሩ ጸጉራቸው ጎፈሬ አድርገው እንደ ባህልም እንደ ልምድም እንደ ራሳቸው መውደድም ይወዱታል እና ከዛ ጋርም ተያይዞ የጃፓንም እንግዲህ መንግስት ጸጉራችሁን እንደፈለጋችሁ ማሳደግ ትችላላችሁ፣ እኔ ብቻ ወታደራዊ ልምምድ ወይም ወታደር መሆን እንድትፈልጉ ብቻ እንድትቀላቀሉኝ የሚል ጥሪ አቅርበው ነበር። እንዳልሹም ከዲሲፕሊን እንዲሁም ደግሞ ካሉ ህጎች መካከል ደግሞ ጸጉራቸውን ማሳደግ አይቻልም እና ያንን አለማድረጓ እንግዲህ ካለችበት አጣብቂኝ ውስጥ እንግዲህ ማሳያ ነው። የተለያዩ ጦርነቶችን እንግዲህ በተለያዩ በቻይናና በሰሜን ኮሪያ ጦርነቶች እንግዲህ ሊገጥሙን እያሰቡ ነው እየዳዱ ነው የሚል ሀሳብ አንስታ ነበር። ግን ጃፓን ከዚህ ጋር እያያይዘው እንግዲህ የጸጉር ቁርጥ ማሻሻሏ አነጋጋሪ ሆኖ እንግዲህ አምሽቷል። ያስኩት መረጃ ይሄ ነው። በጣም አመሰግናለሁ ሜሪ። መልካም ቀን። መልካም ቀን ይልሽ።